ሰላም፣ እንዴት ናችሁ? አሁን ዛሬ የምናየው ስለ ራይት ላይ ምን እንደሆነ ኮንካትኔሽን በሲ ሻርፕ እንዴት እንደሚደረግ እና ደግሞ ይሄ ምንድን ነው ይሄ ራይት ና ራይት ላይ ልዩነታቸውን በደንብ እናያለን ማለት ነው። ባለፈው ላይ ኮንትሮል ፕላስ ኤፍ ፋይፍ ነበር ማለት የነበረብን፣ ነገር ግን ኤፍ ፋይፍን ብቻ ስለተጫንኩት ነው ያልሰራልኝ። ይሄ ራ እንዲያደርግላችሁ ከፈልጋችሁ ኮንትሮል እንትኑ መንጨት ትችላላችሁ። ይሄ ኮንትሮል ከዛ ኤፍ ፋይፍን ብትነኩት ከዛ ራን ያደርግላችኋል ማለት ነው። ባለፈው እንትን ያል ነው ማለት ነው፣ እምቢ ብሎን ነበር። እሺ አሁን እንቀጥላለን ማለት ነው ካቆምንበት። ስለዚህ ዛሬ የምናየው እንዳልኳችሁ ስለ ራይት ነው እና ራይት ላይን ነው፣ እንዲሁም ስለ ኮንካቴኔሽን ነው። ወርክ ዊዝ ዚስ ሜተድስ ኢዚ ቢኮዝ ዘይ ካን ፕሪንት ኦል ዘ ቤዚክ ታይፕስ ስትሪንግን ኒውሜሪክን ኒውሜሪክ የምንለው ነምበሮች ነው። ኤንድ ሂር አር ሰም ኤግዛምፕልስ ፕሪንቲንግ ቫሪየስ ታይፕስ ኦፍ ዳታ። ይሄው በቃ በቀላሉ ባለፈው እንዳወጣ ነው። ሄሎ ወርልድን ኮንሱል ትላላችሁ፣ ከዛ ራይት ላይም ብላችሁ ሄሎ ወርልድ። ይኸው ሄሎ ወርልድን እዚህ ጋር ይወጣልናል። እዚህ ጋር ደግሞ ኮንሱል ራይት፣ ይሄም አምስት ነው ያወጣልናል። ይሄም ፍሎቲንግ ፖይንት ወይም ደብልን ያወጣልናል፣ ሁሉንም ያወጣልናል። ራይት ላይ ነው የሚለው ዘ ዲፈረንስ ቢትዊን ራይት ኤንድ ራይት ላይን ኢዝ ዛት ዘ ራይት ሜትር ፕሪንትስ ኦን ዘ ኮንሱል ዋት ኢትስ ፕሮቫይድድ ቢትዊን ዘ ፓረንትስ በት ዳዝ ነቲንግ ኢን አዲሽን ዋይል ዘ ሜትር ራይት ላይን። ያህኛው ዝም ብሎ ፕሪንት ማድረግ ብቻ ነው ይሄ ራይት የሚባለው ማለት ነው። ራይት ላይን ግን ሚንስ ዳይሬክትሊ ራይት ላይን ዚስ ሜትር ዳዝ ዋት ዘ ራይት ዋን ዳዝ በት ኢን አዲሽን ጎዝ ቱ ኒው ላይን። አያችሁት? በሲ ፕላስ ፕላስ ኤንድ ላይን የምትለዋ ከጻፈ በኋላ አዲስ መስመር ላይ ይጀምራል። ራይት ላይን የሚለው ደግሞ ይሄ ደግሞ ከጻፈ በኋላ አዲስ መስመር ላይ ይጠብቃል ማለት ነው። ብሊንክ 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 እያደረገ አሁን ኤግዛምፕል ነው። ሂር ኢዝ አን ኤግዛምፕል ዊች ኢሉስትሬትስ ዘ ዲፈረንስ ቢትዊን ራይት ኤንድ ራይት ላይን ይላል። ይህን ፕሮግራሙን መውሰድ እንችላለን። አሁን ይህን ፕሮግራም ብንሞክረው ራን ብናደርገው ይሄ ነው የምናደርገው። ራይት ላይን የሚለው አይ ላቭ የሚለውን ይጽፍና ከዛ በኋላ አዲስ ላይን ላይ ይሆናል ማለት ነው። ላይን ስለምትል ብሊንክ ብሊንክ፣ ከዛ በኋላ ራይት የሚባለው ዚስ፣ ከዛ ስፔስ ስላለች ዚስ ቡክ ይሆናል ማለት ነው። እስከነ ስፔሱ እዚህ ጋር ኮንሱል ዶት ሪድ ላይን እንትን ኮንሱል ዶት ሬድ ኪ ማለታችሁን አትርሱ፣ እንዲጠብቅልን ከዩዘሩ ኪ እስኪነካ ድረስ እንዲጠብቅ ማለት ነው፣ እንዳይጠፋ። ከዛ አይላ ባለ ከዛ ዚስ ቡክ። እች ስፔስ የሆነችበት ምክንያት ገብታችሁ ኋላ እዚህ ጋር ስፔስ ስላለች ነው። መዝጋት ከፈለጋችሁ እዚሽ ጋር የምታያችኋለች አይል ስቶፕ ዲበግኝ የምትለው እሷን ብትነኳትም እች ትጠፋላችኋለች። እች እንድጠፋላችሁ ከፈለጋችሁ ብዙም ባጭሩ ገብታችሁ ከምታጠፏት እንደዚህ ታደርጓት፣ ያው አታገኟትም፣ ጠፍታለች ማለት ነው። እሺ ኮንካቴኔሽን ኦፍ ስትሪንግስ ኢንጂነራል ሲ ሻርፕ ሩል ኢዝ ዘ አዲሽን ኦፕሬሽን ፕላስ ዊች ኮንካትኔትስ ጆይንስ ቱ ስትሪንግ ሴንድ ሪተርንስ አስ ሪዛልት የኒው ስትሪንግ። እንዳልኳችሁ ሲሻርፕን ሳየው በቃ ጃቫ ላይ አሁን በኮንካትኔሽን ነው የሚጠቀም እንትን ለማድረግ ማለት ነው፣ ዲስፕሌይ ለማድረግ እንደዛ ነው ይሄ የሚጠቀም። የሲ ፕላስ ፕላስ ደግሞ ሌዛ ሌዛን ኦፕሬሽን ነው የሚጠቀም እና እንደዛ ሲሆን ትንሽ ግር ይላል። ፕላስ የምትለዋ ግን በቃ ለመረዳት በጣም ቀላል ናት እና ከሲሻርፕ ይሄን የወሰደ የሲ ፕለስ ፕለስ ነው አልወሰደም። ዚስ አሎስ ቼኒንግ ኦፍ ኮንካትኔት ፕለስ ኦፕሬሽንስ ዋን አፍተር አናዘር ኢን ሲኩዌንስ ዘ ኤግዛምፕል ሪፕሬዘንት ኮንካትኔሽን ኦፍ ስሪ ስትሪንግስ ይላል። ኤጅ 26 እና ስትሪንግ ቴክስት የሚባለው ውስጥ ምን አስቀመጠ? ሂ ኢዝ እዚህ ጋር 26 የምትለው እዚህ ጋር ትሆናለች፣ ከዛ ይርስ ኦልድ፣ ከዛ ኮንሱል ራይት ላይን ቴክስት። እችንም ራን እናርጋት። ሪድ ኪ የምትለዋን አታጥፏት፣ ድጋሚ ከመጽፏት እሺ። አሁን ይሄ የሚወጣልን ምንድን ነው? ሂ ኢዝ 26 ይርስ ኦልድ የሚለው ነው የሚወጣልን ማለት ነው። ሂ ኢዝ 26 ይርስ ኦልድ ይወጣል ማለት ነው። እሺ ከዛ ሰም ፊቸርስ ኦፍ ስትሪንግ ኮንካትኔሽን ይላል። ዜር አር ሰም ኢንተረስቲንግ ሲቹዌሽንስ ዊዝ ኮንካትኔሽን አዲሽን ኦፍ ስትሪንግስ። እዚህ ላይ በደንብ አስተዋሉ፣ ፈተና የምትፈተኑ ከሆነ በጣም የሚጠቅማቸው እንዳትሳሰቱ። ዛት ዩ ኒድ ቱ ኖ ኤንድ ቢ ኬርፉል አባት ቢኮዝ ዘ ሊድ ቱ ኤረርስ ዘ ፎሎዊንግ ኤግዛምፕል ሪፕሬዘንት ሰፕራይዚንግ ቢሄቪየር ኦፍ ዘ ኮድ ይላል። ስትሪንግስ
ስትሪንግ ኤስ ውስጥ መጀመሪያ ፎር ነበረች እና ምንድን ነው የሚያደርግ ይሄ ኮንካቴኔሽን? አሁን መደመርን ለሁለት ዲጂቶች ብቻ ብትጠቀሙት እንትን ነው የሚያደርገው፣ ይሄ ይደመራቸዋል እንጂ ኮንካቴኔት አያደርጋቸውም። ነገር ግን ስትሪንግ ከስትሪንግ ጋር ወይም ደግሞ ስትሪንግ ከነምበር ጋር በሚሆን ጊዜ ግን ኮንካቴኔሽን ነው ማለት ነው። አሁን ይሄ ምንድን ነው የሚያደርግ? ፎር አለች እዚህ ጋር፣ ከዛ ስትሪንግ ከዚህ ጋር በሚደመርበት ጊዜ ከሌፍት ወደ ራይት ስለሚሄድ ወደዚህ ነው የሚሄድ፣ ከዚህ ወደዚህ የለም ይሄድ። ስለዚህ ፎር ቱ ይሆናል። ከዛ ፎር ቱ ደግሞ ከተበከለች በኋላ ችኘት ቱ ደግሞ እንደገና ችኘት ንቱን ያስገባታል። ፎር ቱ ደግሞ የበክልና ችኘት ቱ ሲያስገባት ፎር ቲዌኒ ቱ ይሆናል ማለት ነው። ያኔ ኮንካትኔት ይደረጋል፣ አይደመርም። ነገር ግን ፓረንተሲስ ካለ ቅድሚያ የሚሰጥ ምንድን ነው? በብራኬት ውስጥ ያለው ነው። ስለዚህ መጀመሪያ ሁለት ይደመራሉ አራት፣ ከዛ አራት ሲደመር ፎር በኮንካትኔት ሲደረግ ማለት ምን ይሆናል? ፎር ፎር ይሆናል ማለት ነው። ሪዲንግ ስሩ ኮንሱል ሪድ ላይን እና ሪድ ላይንን መረስቸው ነው። ስለሱ ምን ያለን ዛሬ ዘሜትድ ኮንሱል ሪድ ላይን ፕሮቫይድስ ግሬት ኮንቪኒንስ ፎር ሪዲንግ ፍሮም ኮንሱል ሀው ደዝ ኢት ወርክ። ያው ከዩዘሩ ለመቀበል ነው የምንጠቀምበት። ራይት ላይንን ስክሪኑ ላይ ፕሪንት ለማድረግ ነው የምንጠቀምበት። ወን ዚስ ሜትድ ኢዝ ኢንቮክ ዘ ፕሮግራም ፕሮኖስ ኢስ ወርክ ኤንድ ዌት ፎር ኢንፑት ፍሮም ዘ ኮንሱል ዘ ዩዘር ኢንተር ሰም ስትሪንግ ኦን ዘ ኮንሱል ኤንድ ፕረስ ዘ ኢንተር ኪ ዘ ፎሎዊንግ ኤግዛምፕል ዲሞንስትሬትስ ዘ ኦፕሬሽን ኦፍ ኮንሱል ሪድ ላይን። ይሄ አሁን ለምሳሌ ምን አረገ? መጀመሪያ ራይት አረገ፣ ፕሊዝ ኢንተር ዮር ፈርስት ኔም አለው። ከዛ ስሙን ያስገባለታል። በዚህ እንደምታስተውሉት አሁን ኮንሱል ሪድ ላይ ስላላችሁት ብቻ ይቀበለዋል። ግን ከተቀበለ በኋላ የሆነ ቫሪያብል ላይ ካላስቀመጣችሁት፣ ስለ ቫሪያብል በሚቀጥሉት ቱቶሪያል እናያለን። የሆነ ቫሪያብል ላይ ካላስቀመጣችሁት፣ የሆነ ቦታ ላይ ስቶር ካላረጋችሁት እንትን ማድረግ አትችሉም፣ ይሄ መጠቀም አትችሉም፣ ዲስፕሌይ ማድረግ አትችሉም። ተቀበላችሁ ዝም ብሎ ተቀበለ እንጂ ያስቀመጠበት ቦታ የለም። እንደዛ ነው የሚሆን ማለት ነው። ከዛ እንደገና ደግሞ ፕሊዝ ኢንተር ዮር ላስት ኔም አለ፣ ተቀበለ። ከዛ ላስት ኔም የሚባል ቫሪያብል አለ፣ ስለሱ እናያለን ብያቸዋለሁ። ከዛ እዛ ዲስፕሌይ እያደርገዋል ማለት ነው። አሁን ይሄ ዲስፕሌይ የሚያደርግበት ጃቫ ላይ ስትሪንግ ፎርማት የሚባል አለ፣ ከዛ ጋር ተያያዥነት አለው ይሄ ማለት ነው። ዝም ብላችሁ እንትን የምትሉት አለ፣ ፕሪንት የምታደርጉት አለ። ይሄኛው ደግሞ በስትሪንግ ፎርማት ከሚለው ጋር ይያያዛል። አሁን ይሄ ምንድን ነው? ዜሮ የምትለው ፕሌስ፣ እነዚህ ዜሮ ና አንድ የሚሉት ፕሌስ ኦርደር ናቸው። በዜሮ ቦታ ማንን ነው ዲስፕሌይ የሚያደርግላችሁ? ፈርስ ኔም ነው ዲስፕሌይ የሚያደርግላችሁ። ፈርስ ኔም ስትሉት ፈርስ ኔም ራሱን ሳይሆን ፈርስ ኔም ውስጥ የተቀመጠውን ወይም ዩዘር ያስገባውን፣ እንዲሁም ደግሞ በአንድ ቦታ ላስት ኔም ነው ፕሪንት የሚያደርግላችሁ። ላስት ኔም ሲባል ደግሞ በላስት ኔም ውስጥ ያስገባውን ቫሊዩ ዩዘሩ ማለት ነው። ያን ፕሪንት ያደርግላችኋል። እንደ ድንገት አሁን ለምሳሌ ሰውየው አቤኔዘርን ካስገባ እና ዘሪሁን ካስገባ ልክ እንዳባቱ ስም ሄሎ አቤኔዘር ዘሪሁን ብሎ ያወጣል ማለት ነው። እዚህ ጋር መሞከር እንችላለን። አያችሁት? አሁን ራን እናድርገው። ፈርስት ኔም አሁን ለምሳሌ ዳግማዊ ዳግማዊ ያልኩት፣ ከዛ ላስት ኔም ደግሞ አባተ አልኩት። ስለዚህ ሄሎ ዳግማዊ አባተ ብሎ ያወጣልኛል ማለት ነው። በዜሮ ፕሌስ ሆልደር ፈንታ ዳግማዊን፣ በአንድ ፕሌስ ሆልደር ፈንታ ደግሞ አባተ ነው የሚለውን ያወጣልኛል ማለት ነው። ስለዚህ በሚቀጥለው ስለ ታይፕስ ና ቫሪያብልስ እናያለን። ስላዳመጣችሁኝ ከልብ አመሰግናለሁ። ሰብስክራይብ ማድረጉ እንዳትረሱት። ቪዲዮን ከወደዳችሁት ላይክ አድርጉት፣ ሼር አድርጉት። አዳዲስ ቪዲዮች ስለቅ እንዲታወቃችሁ የደውላ ምልክት ሰብስክራይብ ካደርጋችሁ በኋላ ተጫኑ። እንትን ላይ ኢንስታግራም ላይ የምለቅላችኋለሁ። ቴሌግራም ቻናል ማለኝ፣ እዛ ላይ ደግሞ ዳግማዊ አባተ ነው የሚል ኢንስታግራሙ እንትኑን ዩቲዩብ ክሊፕ ፓርቱ ላይ እዛ ማግኘት ትችላላችሁ። እና ደግሞ ቴሌግራም ቻናል ፈጥሬ ያለው ፋይሎችን እዚህ የማስተምሩበትን ከፈለጋችሁ፣ እንዲሁም ደግሞ የቪዥዋል ስቱዲዮን ሶፍትዌር ከፈለጋችሁ እዛ ላይ ማግኘት ትችላላችሁ። ሰላሙ